ሰላም ቤተሰቦች የኢንቱ ዘ ባርላንድን ቀጣይ ክፍል የሆነው የምዕራፍ 2 ክፍል 9 ይዘንላችሁ መጥተናል። ፊልሙን ሳልጀምረው በፊት ቪዲዮውን ለብዙ ተደራሽነት እንዲያገኝ ላይክ በማድረግ እንዲሁም ሰብስክራይብ ያደረጋችሁ ሰብስክራይብ በማድረግ የደወል ምልክቱን ማብራታችሁን አይርሱ። ክፍል 9 ሲጀምር ከዛሬ 20 ዓመት በኋላ ወደ መኖክሾቹ ተራራ ይወስደናል። ማለትም ባጂ መኖክሴ በነበረበት ጊዜ ማለት ነው። ባጂም አሁን ከአንድ ሳጥን ፊት ለፊት ቆሞ ያ ሳጥኑ ከውስጥ ሲከተከል ይሰማል። ከዛም ባጂ ከአንድ ቦርሳ ውስጥ ቃያፈላለገ ያለ የዊዷ የቢራቢሮ ምልክት ይመለከታል። አሁን ባጂ ቀስ ብሎ ወደ ተቆለፈው ሳጥን ጠጋ ሲል ከሳጥኑ ውስጥ አንድ ትንሽዬ ሴት ልጅ በኃይል ወደ ላይ ተነስታ ተወጣለች። ልጅቷም አይኗ ወደ ጥቁር ተቀይሮ ነበር፣ ማለትም ስጦታው ነበራት። አሁን ባጂ ያጨበጨበላት በጣም አሪፍ ነሽ የኔ ትንሿ ፊል ይላታል። ባጂም ለኤምኬ ነገራት ትንሽዬ ልጅ እቺ ነበረች። ምን አይነት ሰው ነው ግን ባጂ? አሁን ግን ያቺ ልጅ ስለተቀየረች ባጂ ላይ መሰንዘር ትጀምራለች። ባጂ ግን በዛ መቶ አደንዝዞ መሬት ላይ ከጣላት በኋላ እንደ ሞኖክሲነቱ ለባጋ በእጁ ነክቷት ከዛ ማንነት ያወጣታል። ከዛም ባጂ የልጅቷን ቦርሳ ያመጣውና ከውስጡ ያንን ያዝራን መጽሐፍ አውጥቶ ይሄንን ከየት ነው ያገኘሽው ሲላት ልጅቷ አባቴ ነው የሰጠኝ፣ ግን እንዴት እንደሚነበብ አላውቅም። የነገረኝ ነገር ቢኖር አዝራ እንደሚባል ብቻ ነው ትሏለች። የዚህ ሰዓት ባጂ ይሄ ነገር በእኔና ባንቺ መሃል ይቆይላትና የኔ ስም ባጂ ነው ያንቺ ሲላት ልጅቷ ስሟ ሚነርቫ እንደሚባል ተናግራለች። ሚነርቫ ማለት ዊዷ ነች። አሁን ወደ አሁኑ ትዕይንታችን ስንመለስ ሰኒና ዊዷ ሚነርቫ ኪኑ ጋር እንዴት መግባት እንደሌለባቸው እየወሩ እያለ ኤምኬ እና ቲልዳ አንድ ላይ ይገባሉ። የዚህ ሰዓት ሰኒ ለዊዷ ኤምኬ እንድትጠብቂው ይፈልጋለሁ ሲላት ዊዷ ችግር የለውም እዚህ ደህንነቱ የተጠበቀ ነው ትሏለች። ሰኒ ግን ለዊዷ ኤምኬ አሁን እጁ ሲቆረጥ ወደዛ ማንነቱ አይቀየርም ኃይሉን አጥቷል እንድታቂው ያህል ነው ይላታል። ዊዷም ችግር የለውም ካለችው በኋላ ለቲልዳ ወደ ክፍሉ እንድትወስደ ታዛታለች። ለሰኒም ልብሱን መቀየር እንዳለበት ትነግሯለች። በመቀጠልም እየተከታተላቸው የነበረው ባጂ ወደ ዊዷ ግዛት ይደርስና ከሩቅ እያየ ወደ ውስጥ ለመግባት አስቦ መጀመሪያ ጭቃ ፊቱ ላይ ከቀባ በኋላ በመቀጠል ራሱን በቦክስ በመምታት እንደተጎዳ አስመስሎ ወደ ጠባቂዎቹ ይሄዳል። ጠባቂዎቹም ማንነቱን ሲጠይቁት ባጂ የተጎዳው ሰው ነኝ ከባሮን ቻው ነው የመጣሁት ሲላቸው ጠባቂዎቹ ሰይፋቸውን ማውጣት ሲጀምሩ ባጂ ተው እንጂ እኔ ካሁን በኋላ የዊዷ ሰው ለመሆን ነው እዚህ የመጣሁት እያለ ያግባባቸዋል። እነሱም በሩን ከፍተው ወደ ውስጥ ያስገቡታል። አሁን ወደ እነ ቲልዳ ስንሄድ ቲልዳ ለኤምኬ በቃ ከዚህ በኋላ ኃይል የለህም ስትለው ኤምኬ አው አሁን ነፃ ሰው ነኝ ካሁን በኋላ ሙሉ ትኩረቴ የሚሆነው አዝራን መፈለግ ላይ ነው ብሏት ከኪሱ የአዝራን ምልክት ያለበትን ልባጅ ሲያሳያት ቲልዳ ይገርማል እውነት ነው ማለት ነው እንዲህ ቦታ ስትለው አዎ ካላት በኋላ ከኔ ጋር አንድ ላይ ትመጫለች ብሎ ይጠይቃታል። ቲልዳ ግን አሁን ሁሉም ነገር ተቀይሯል የሆነ ሴት ተዋውቅ ያለው እሷ ደግሞ በጣም ደስተኛ ታደርገኛለች ብላ እጁን ትይዟለች። ኤምኬም ለአንቺ ሁሉ ጊዜ ደስታን እመኝልሻለሁ እያላት እያለ ኦዴሳ ትመጣና ለቲልዳ እናቷ እየፈለገቻት እንደሆነ ተነግራታለች። ከዛም ቲልዳ ጓደኛ ያልኩ እሷ ነሽ ብላ ስትነግረው ኤምኬ ሊተዋወቃት ኤምኬ እባላለሁ ብሎ እጁን ሲዘረጋ ኦዴሳ ግን በመጠራጠር ደንግጣ ዝም ብለው ትሄዳለች። ቲልዳም እየሮጠች ትከተላታለች። ከዛም ኦዴሳ ወደ መናፈሻው ስትሄድ ቲልዳ ምን ሆነሽ ነው ጥለሽው የወረርሽው ስትላት ኦዴሳ ልጁን አውቀዋለሁ እሱም አይኑ ወደ ጥቁር ይቀየራል በአይኔ ህፃን ልጆችና እናቶችን ሲገላ አይቼዋለሁ ስትላት ቲልዳ አሁን ያ ኃይሉ ጠፍቷል ደሞ ሲቀየር ራሱን አያውቅም ትላታለች። ኦዴሳ ግን ያ ማንነቱን አይቀይረውም ትላትና ከዚህ በኋላ ግን ከዚህ ልጅ እንድትርቅ ይፈልጋለሁ ቃል ግቢልኝ ትላታለች። ቲልዳም ዝም ስትላት ኦዴሳ ጥላት ትሄዳለች። አሁን ትዕይንቱ ተቀይሮ ወደ ኪሉ ቦታ ይወስደናል። አሁን ኪሉ ገብርኤል ከሚባለው ጠባቂው ጋር ብቻቸውን እየወሩ እያለ ኪሉ አንተ የተፈጠርከው ታላቅ መሪ ለመሆን ነው ደግሞ ጀግና እንደሆን ካይቻለሁ እኔ በአንተ እድሜ እያለው እንዳንተ ወኔ ያለኝ ሰው ነበርኩኝ እያለ በሞራል ይሰጠዋል። የዚህን ሰዓት ገብርኤልም ደስ ብሎት አዎ ባረን እያለ እየጮኸ ለባሩን መልስ ይሰጠዋል። የዚህን ሰዓት ኪኑ አንድ በዛ ያለ ሻንጣ ያለበት ቦምብ ይሰጠዋል። ገብርኤልም ያንን ሻንጣ ውስጡ ቦምብ ያለበትም ማለት ነው ይዞት ወደ ኪሉ ወደ ነገረው ቦታ ይሄዳል። ኪሉም አሁን ወደ ታች ሲወርድ ቬል ከነ ልጇ ያገኛትና ሄነሪን ተቀብሏት ሰኒ በህይወት መኖሩን ስትሰሚ ደስ ብሎሻል መቼም አይደል ይላታልና ሰኒ ግን እኔም መጥቶ መግደል አይችልም እኔን ግን ከገደለኝ አንቺም አብረሽኝ ትሞቻለሽ ብሏት ፊቷን እየነካ እያለ እኔ አንቺ የዘላለም ባልሽ ነኝ ይላታል። ቬል ግን ሳያስበው የሚገርም ጥፊ ታቀምሰዋለች። ኪሉም በዚህ በጣም ይናደደና ዞሮ በጥፊ ያናጋታል። ከዛም ጠባቂዎቹ አስይዟት ማቆያ ክፍሉ እንደሚመችሽ አልጠራጠርም ብሎ እንዲወስዷት ያዛል። ቬልም ልጄን ስጠኝ እያለች እየጮኸች ትሄዳለች። የዚህን ሰዓት ኪሉ ለሄነሪ በቃ ከዚህ በኋላ ያለ እናት ታድጋለህ እኔ አባትህ አለሁልህ እያለ ቀና ብሎ ላይዳን ይመለከታታል።
አሁን ወደ ቪዲዮው አግዛት سنመለስ ሰኒ የባርላንድን የመረት ገጽታ እየተመለከተ ያለ ዋልዶ ይመጣና ከሞት ተመለስክ ድጋሚ ለመሞት መንገድ እየፈለክ ነው ሲለው ሰኒ ቤተሰቦቼን ከዛ አውሬ ሮስዳቸውን የመጣውት ሲለው ዋልዶ ይሄ ነገር እንደዚህ ቀላል ይመስልካል ኪሉ በጣም አደገኛ ሰው ነው ሲለው ሰኒ እሱ ያስቸግረኝም ብሎ ሊወጣ ሲል ዋልዶ አንድ አስፈላጊ ነገር ልንገር ብሎ የኪሉ ምሽግ ለማግኘት መጀመሪያ በድሮ ግዛታችን ማለፍ አለብህ በዛውም የኔ የድሮ መጠለያ ውስጥ ለፍ እዛ ማወቅ የምትፈልጋቸው ነገሮች በጠቅላላሉ ለህይወት አሁን ሰኒ ደስ ብሎት ወደ ዋልዶ ይመጣና አመሰግናለሁ ብሎ ከጨበጠው በኋላ ተሰናብቶት ይወጣል። አሁን ወደ ኪሉ ስንሄድ ኪሉ ለላይዲያ ቬል ራሱ እንዳንቻልና ቀጭኝም እኔ ያንቺን ጨዋታ አውቃለሁ አንቺ ያሰብሽው ሰኒ መጥቶ ሁለታችሁንም ከዚህ እንደሚያወጣችሁ ነው አይደል ሲላት ላይዲያ እሱ ውሸት ነው ትለዋለች። ኪሉም አሁን ከቬል ጋር ያቀራጭቶን እንዳለ ነገር አውቃለሁ እኔ ግን ከወደኩኝ አንቺም ከኔ ጋር ትወድቂያለሽ ይያላት ይያለ አንዱ ጠባቂ መታና ምሽጉን በሙሉ ዘግቻለሁ አሁን ማንንም ከዚህ መውጣት አይችልም ይሏል። አሁን በመቀጠል ኤምኬቲልዳን በመስኮት ይያያት ሰላም ሲላት ቲልዳ ግን ሰላም ሳትለው ዝም ብለው ትሄዳለች። ከዛም ከኋላ ቪዲዮዋ ለብዙ ጊዜያት አንተን سنጠብቀህ ነበር ስትለይ ኤምኬ ሰኒ ነግሮሻልኩ ከዚህ በኋላ ኃይል የለኝም ሲላት ቪዲዮዋ ያዝራም መጻፍ ተወጣና በዚህ መጻፍ ግን ኃይልህን መመለስ እንችላለን ስትለይ ኤምኬ መጻፉን ተቀብሏት እኔ ግን ከዚህ በኋላ ያ ኃይሌ እንዲመለስ አልፈልግም አሁን ነጻ ሰው ነኝ ይላታል። ቪዲዮዋን መጻፉን ተቀበለውና አሁንም አዝራን በመፈላለግ ላይ ነ ግን ከአዝራ ምንድነው የምትፈልገው ስትለው ኤምኬ ሰላም ነው የምፈልገው ሲላት ቪዲዮዋ እሱ ያንተ ምርጫ ነው ግን ሐሳብን ከቀየረክ ነገርን ብለው ትሄዳለች። በመቀጠልም የዩዶዋ ግዛቱ ስደተኞች በመኪና ተጭነው ይገባሉ። ከሚገቡት ውስጥም የኪሉ ሰው ገብርኤል አንዱ ነበር። አሁን ሰኒ ወደ ቪዲዮዋ ይሄድና እኔ ዝግጁ ነኝ ሲላት ቪዲዮዋ የኪሉ ምሽክ ዛሬ ፀሐይ ሳትጠልቅ እናጠፋዋለን ይያለችው ይያለ ከውጪ በኃይለኛ ቪዲዮዋ የታለች ቪዲዮዋን ጥሯት የሚል ኃይለኛ ድምጽ ይሰሙና እየሮጡ ወደ ውጪ ይወጣሉ። ልክ ሲወጡም ግን ያ ኪሉ ልብልብ የሰጠው ገብርኤል አንዷን የዩዶዋን ወታደር አንገቷ ላይ ስለታደርጉ መልእክታ ላይ ለሰኒ ሲል ቪዲዮዋ እሷን ልቀቃትና እናውራ ስትለው እሺ አንቺ እንደፈለግሽ ባሩን ብሎ የልጅቷን አንገት ቆርጦ ይገላታል። ከዛም ለሰኒ ከቪል መልእክታ አለኝ ይላቸዋል። ከዛም ሰኒ እንዴት ነች ደህና ነች ወይ ሲለው ገብርኤል አሁን እሷ የባሩን ሚስት ሆናለች እናም ልጇ ሄነሪ የሚያስበው ኪሉ ትክክለኛ አባቷ ሆኖ እንዲያድግ ነው። ይሁን ላይ ሆነበት ምክንያት ግን አንድና አንድ ነው እሷም ሚነርቫ ነች እሷ ነች ቬልና ልጇን ለኪሉ አሳልፈ የሰጠቻት እሷ ነች ለዚህ ተጠያቂ የምትሆነው ሲለው ሰኒ በመናደድ እነቱን ነው የሚያወሩ ብለ ይጠይቃታል። ቪዲዮዋ ግን የሚያወሩ ነገር ሁሉ ውሸት ነው እኔ እናንተ ለማጣላት ነው ኪሉ የሚጠቀመው ዜራ ነው ብላ የቢራቢሮን ስለት ገብርኤል ላይ ወርውራ ተሰካበታለች። ከዛም ገብርኤል ግን መሪ ላይ ይወርድና የለበሰው ልብስ ጃኬቱ ልክ ሲያወልቀው ሰውነቱ ላይ እንዳለ ቦምብ ነበር። ከዛም ገብርኤል የቦምብ መቆጣጠሪያ ሪሞቱን ያወጣና ከዚህ በኋላ ህብረታቸው አብቅቷል ብሎ ሪሞቱን ይለቀዋል። የዚህን ሰዓት ኃይለኛ ፈንጂ ፈነዳና በዙሪያው ያሉት ሰዎች በጠቅላላ ተወርውረው ይወድቃሉ። ቪዲዮዋም ወደ ሌላ ቦታ ሰኒም ወደ ሌላ ቦታ ይወድቃሉ። ከዛም ቪዲዮዋ ተነስተ ሰጣይ ሰዎቹ ግማሾቹ ሞተው ከሞት የተረፉት ደግሞ ተጋግዘው ሲወጡ ታያለች። የዚህን ሰዓት ሰኒ ተነስቶ ከቪዲዮዋ ጋር ሲፋጠጥ ቪዲዮዋ ቀድማ ስለተወረወረበታለች። ሰኒ ግን ሽል ይላትና ተነስቶ ወደ ኋላ እየሮጠ ይወጣል። ከዛም ግን ሰኒ ለመያዝ የቪዲዮዋ ሰዎች ይከቡታል። ሰኒ ግን እንደተለመደው ሁሉንም አንድ ባንድ ያረገ ከቀጠቀጣቸው በኋላ ቀስ ተያዙ ሰዎች ሲመጡበት በጣራው አድርጎ ወደ ውጪ ይወጣል። ከዛም ጀርባው ላይ አንድ ወታደር መጥቶ በቀስ ሲወረውርበት ሰኒ የወረወረበትን ቀስ በእጁ ይዟል። ከዛም ከሰኒ ጀርባ ባጂ መጣና ሰውየው ላይ ስለተወርውሮ ይገለዋል። ከዛም ባጂ ለሰኒ እየቀለደ አሁንስ አንተም ማዳም በጣም እየሰለቼ ነው ይለውና መጥቶ ያቅፈዋል። ሰኒ ማደራ ኤምኬን ፈልገው እኔ ቤተሰቦቼን ፍለጋ እየሄድኩኝ ነው ይለዋል። ባጂም አታስብ ኤምኬን እኔ አወጣዋለሁ ይለውና ይለያያሉ። አሁን ኤምኬ ካለበት ቦታ ወደ ውጭ ሲወጣ በፍንዳታው የተጎዱ ሰዎች እያያቸው በመደንገጥ እየሄደ እያለ አንድ በር ይከፈትና ባጂና ብሎ ያስገባዋል። ከዛም ኤምኬ ሰኒ የታለ ብሎ ሲጠይቀው ባጂ ወደ ድሮ ግዛቱ እየሄደ ነው አንተ እንደምታውቀው ነግሮኛል ሲለው ኤምኬ አዎ አውቀዋለሁ ይለዋል። ከዛም ባጂ ሰኒ ያዝራን መጻፍ እንድናወጣው ነግሮኛል ሲለው ኤምኬ እኔ የት እንደሚቀመጥ መጻፉ አውቀዋለሁ ቪዲዮዋ ኃይሌን መልሳ ለማምጣት እያሰበች ነው ሲለው ባጂ የኔ ትንሽዬ ፊሊ አሁንም አልተቀየረችም ይለዋል። አሁን ግን ኤምኬ ግራ በመጋባት ቪዲዮዋን ፊሊ ነች አንተ ነህ ቪዲዮዋን ያሰለጠንካት ሲለው ባጂ አዎ እኔ ነኝ ይለውና ግን መጽሐፉ ቪዲዮዋ ጋር የሚቀመጥ ከሆነ ትልቅ አደጋ ነው የምትፈጥርብን ይለዋል። ከዛ ኤምኬ ግን መጽሐፉን ማንበብ አትችልም ደግሞ ኮምፓሱ እዛ ተራራ ውስጥ ነው ያለው ያለ ኮምፓሱ ደግሞ መጽሐፉ ምንም ጥቅም የለውም ይለዋል። የዚህን ሰዓት ግን ባጂ ከዚያ ቦታ ያወጣውን ኮምፓስ ያሳየውና ኮምፓሱ እኔ ጋር ነው ያለው አሁን መጽሐፉን እንፈልግ ብለው ተስማምተው መጽሐፉ ወዳለበት ቦታ ይገባሉ። ይህንንም ያወሩትን ነገር እንዳለ ግን ኦዴሳ ተደብቃ እየሰማቻቸው ነበር። አሁን ኪሉ ጋር ስንሄድ ኪሉ ህፃኑን ይዞት እያለቀሰ ሲያስቸግረው ለላይዳ ከአንዱ ጠባቂ ጋር ወደ እናቱ ሰጁ እናም መገባ መልሳ ወደዚህ ታምጣው ይላትና ይልካታል።
አሁን በመከተል ኤምኬና ባጂ መጽሐፉን ሊፈልጉት ኤምኬ ወዳላቸው ቦታ ይሄዱ ነበር። ከዛም መጽሐፉን ግን ካለበት ቦታ ያጡታል። ከዛም ኤምኬ እዚህ ቆ ነበር ይያለ ይያለ ኮሃላቸው ቪዲዮአና ወዲሳ መተው ቪዲዮአ ይሄንን መጽሐፍ ነው እየፈለጋችሁት ያላችሁት ብላ ያዝራ መጽሐፍ ታሳያቸዋለች። ከዛም ቪዲዮአ ወደ ባጂ ተቀርበና ሰላም ባጂ ስትለው ባጂ ፈገግ ይያለ የኔ ትንሽዬ ፍሊ ብሏት በጣም እንደተለወጠች ይነግራታል። ከዛም ቪዲዮ ያለ ኤምኬ ባጂን እንዴት አመነከው ነው ገና አብረህ የመጣው እድሉን ካገኛ አንተንም ይከዳካል ልክኔንም እንደከዳይ ስትለው ባጂ ጠጋይልና እንደውም ያለዚህ መጻፍ ከዚያን ኖጣም ይላታል። ቪዲዮአም ናውሰደው ከቻርክ ስትለው ሰዎቿ በብዛት ሆነው ወደነሱ ይመጣሉ። ከዛም ሚነርቫ በልጅነቴ ይሄም መጻፍ ሚስጥሩን እንዳላውቅ አድርገኸኛል ብላ ስትነግረውን መለከታለን። አሁን ተይንቱ ሲቀየር ወደ ላይዲያ ሲወስደን ላይዲያ ካንዱ ጣባቂዋ ጋር ወደ ቪል ይሄደች ይያለ ጣባቂው በሩን እስኪ ከፍትላ ድረስ ላይዲያ በአንድ ትንሽዬ በተከፈተ በር አንድ ጣባቂ ቦምብን ያጠመደት መለከታለች። ከዛም ጣባቂው በሩን ከፍቶት ላይዲያ ወደ ቪል ተጋባና ልጇን ከሰጠቻት በኋላ አሁን ኪሉ ቤቱን ሙሉ ለሙሉ ሊያፈነደው አክስቧል። ሰኒን ቁጭ ብለን መጣባበቅ የለብንም የራሳችንን ሞጫ መፈላለግ አለብን ትላታለች። በመጨረሻም ተየንተም ቲልዳ ወደ ቪዲዮአ ሄዳ ያ የኪኑ ወታደር ያናደደች ተመሳለች ሲትላት ቪዲዮአ ከዚህ በኋላ ከኔ ጋር ጫዋታ ታቆሚያለሽ ትላትና ወደሷ ቀረብ ብላ ከዚህ በኋላ ለተምኝ ይገባል ትላታለች። ከዛም ቲልዳ ስለእምነት ካወራሽ ኤምኬየት ነው ያለው ስትላት ቪዲዮአ ደህና ነው አታስቢ እሱን እኮ ለጠብቀው ቃል ገብቻለሁ ስትላት ቲልዳ ቃልሽን እንደምትጠብቂ በምን አውቃለሁ አንቺም አሁን እንደሌሎቹ ባሮኖች ጨካኝ ሆነሻል በሰው ሞት የምትደሰች ሰው ነሽ ስትላት ቪዲዮአ በመናደድ ከዚህ በኋላ እንደዚህ አይነት ነገር ካፍሽ እንዳይወጣ ትላታለች። ቲልዳ ግን ሳታርፍ የዛኔ አንቺ መመረዝ የምችልበት ጊዜ ላይ ማድረግ ነበረብኝ ትልቅ ስጠት ነው የሰራው ስትላት በሚገርም ጥፊት መታትና አሁን ምን ያህል ጠንካራ እንደሆንሽ እኔ ትላታለች። ከዛም እናትና ልጅ የሚገርም ድብድብ ሲደባደቡና ያለን በድብድባቸው መሃልም ቪዲዮአ ቲልዳን በጉራ መታት ጥላትና ሰይፍ ይዛ መታ የማትጨርሽውን ነገር አትጀምሪ ትላታለች። ከዛም ቲልዳ የወረወረችላትን ሰይፍ ይዛ በሰይፍ በድጋሚ መደባደብ ይጀምራሉ። ከዛም አንድ ሁለት ከተባባሉ በኋላ እየተከራባበቱ ጭምር ወደ ደረጃው ጫፍ ላይ ይደርሳሉ። በዛ ቦታ ግን ቲልዳ አሁን እናቷን ተከሽዋን ትንሽ ሸርከት ታረጋትና በእግሯ ስትመታት ቪዲዮአ ተናዳ በአንዴ እናትነቷን ረስታ ሆዷን ቀርታ ከደረጃ ላይ ያንከባላ ተወርዳታለች። የባስም ብሎ የቤቱን ትልቁን አምፖል በሰይፍ ወርውራ በጥሳ ወገቧ ላይ ተሰብርባታለች። አሁን ቪዲዮአ የወደቀችው ልጇን እያየቻት ጥላልክ ስትሄድ ስትል ቲልዳ ትነሳና እያለቀሰች አሁኑኑ ግደይን ጨርሽኝ የማስጨርሽውን ነገር አስጀምሪ ስትላት ቪዲዮአ በንዴት ትከረባበትና በሚገርም ምት ስትዘርራት ይህ ክፍል ይጠናቀቃል። ቪዲዮ ከተመቻችሁ ላይክ በማድረግ እንዲሁም ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ የደወል ምልክቷን ማብራታችሁን አይርሱ።